ጋይስ 700 ፖይንት ነው። 700 ፖይንት ታፕታፕ ሁላችሁም 700 ፖይንት ነው። ጨዋታው እንዳናዘገየው ፈጣሪ ባክ ስድስት መቶ ፖይንት ጋይስ አያገባኝ። አባቴ ደሱ ይህን ፎሎ አድርጉልኝ በለው በጌታ ስም ጣና ዙርልን እኔው ትንሹ ብቸኛው ምን ልታደርግ ነው በዚህ ብርድ አባቴ ረፍ ሲጀመር ይኸውልሽ ምንም አይነት ቂጥ የሚያሳይ ተግባር እንዳፈጸሚ እኔና አንቺ ስንጫወተሽ ብዙ ሰዎች የቤተሰቡ ደስታ በእጁ ነው እያ በጣም መጥፎ ያ ምንም አይነት ያ ኖ እኔ ይቃወማሉኝ ነው። እኔ ማየት ካለ ውስጥ ተደዋውለን ማየት እኔ ብቻዬን እችላለሁ፣ ግን ሌላ ሰው እንደዚህ ኦፊሻሊ ሰው ሳይ በጣም ይደብራል። ለብቻዬ ካየው ደስ ይለኛል፣ ሌላ ሰው ግን ባያይ መልካም። ምንድን ነው የምታወራው? ኖ ስልሽ አሁን ስፔሻል አረ ሄሩል የምን አሸንፋታለሁ? በእናት የመች የሌላ ቀኑን ተደምሮ ነው እንጂ ሰይድ ምቀኝ ይለኛል። ጋይስ ከሞን ጋይስ ታፕታፕ ታፕታፕ ጋይስ ታፕታፕ ታፕታፕ ጋይስ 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 ይኸው ጨዋታው እንደዚህ ቶሎ ነገርኳችሁ። እርምጃውን ቶሎ ነው መውሰድ ያለብን። እንደነገርኳችሁ ቶሎ ጠቅጠቅ አድርገን መሆን ያለበትን ወስነን ተረጋግተን ቁጭ ብለን የሚመጣውን ነገር ብንቀበል ይሻላል ጋይስ አሁን እንጂ ትንሽ ለዘዝ ካለ ጨዋታው መጥፎ ነው። ሚኪ ስወድክ ማርያምን ቴንክዩ ማርዬ ቴንክዩ የኔ ውድ ፈጣሪ ውደድሽ የኔ ውድ እግዚአብሔር ይውደድሽ። እግዚአብሔር በአንቺ ላይ የመውደድን ሁሉ ፍቅር ያምጣ። ሰባት ሞር ካርጉትና ጋ ሁለት ሺ ሁለት ሺ ስፖርት ጠቅጠቅን ያረዳ ልጆች ሰባት መቶ ፖይንት ሰባት መቶ ፖይንት ጋይስ ደብል ነው። ማርቲ ያልኩሽን አድርጊ። ምንድን ነው የምትደውይልኝ ሴትዮው? ጋይስ ከሞን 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 ወደዛ አይንሽ እንዳላጠፈው ስርዓትሽን ይዘሽ ክብረ ንጽህናሽን ጠብቀሽ ኑሪ። እሺ ጋይስ ደብል ነው ደብል ነው። ጋይስ ከሞን በእናታችሁ ኖ ኖ ኖ ቶሎ በሉ ቶሎ በሉ። ያ ጥላቢ ሰውዬ ሳይመጣ ቶሎ ጠቅ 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 ቦታው ላይ ጋይስ ደብል ነው ደብል ነው ጋይስ ደብል ነው ደብል ነው ደብል ቱ ታይምስ ደብል ነው። ሁለቴን የሚያባዛው ጋይስ ኮሩ እንደምንም ሁለት ሺህ ሙምላ ተቅተናል። 914 ሰዎች ጋይስ ከሞን ደብል ኤሚ የቲንኪ በጣም መኝነት ቱ ታይምስ ደብል ነው ደብል ቱ ታይምስ ጋይስ ደብል ቱ ታይምስ አሊሰን ቤቢ አሊሰን ቤቢ ቴንክ ዩ ሶ ማች አሊሰን ከሞን ከሞን ደ ፓኒሽመንት 2000 ፕሊዝ 2000 ሜክ ኢት 2000 ደሱዬ ሌትስ ጎ ሌትስ ጎ ጋይስ ከሞን ደብል ጋይስ ደብል ሻለቃ ይሄ ሻለቃ ሻለቃ ሀብቴ የሳቱ ጉማች ሶሃሌ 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 ቴንክ ዩ ሶ ማች ከፋሽ በረደሽ
ንግግር አይቻልም። ይሄ ግላፍ አይቻልም። ማንም ሰው እንዳይሰጥ ግላፍ ላይ ግላፍ ላይ ዲስኳሊፋይ ሆኖ የወርዲ ጨዋታ ደብሮሻል። ጨዋታው ማርያምን አልሰደም እኮ ሲጀመር ሌላ ጊዜ ግላፍ ልክ ሲስል አድርገህ ድርግም ምን የምታደርገው? ስለዚህ እኔም አድርጌ ድርግም ምን አገባኝ ኖግላፈልከው ራስህ ነህ። ስለዚህ ቲንክ ዩ ሀቢቢ ግላፍ የሰጠኸው ሰው በጣም አመሰግናለሁ። ቀጥ ከመቶ ሺህም ከሀምሳ ሺህም ምንም ግላፍ ላይ ጠቅ ይደረጋል። ኧረ ተይ ግን እረፊ፣ ማርያምን እረፊ። ምን አገባኝ እኔ በየሰዓቱ እዚህ ጋር ኖ ግላፍ እያልኩ ጉሮሮ የሚደርቀው ለምን መስሎህ ነው? ቤተሰቦች ያስፈሱሻል። ኧረ ችግር የለም ደሱ እያባቴ ችግር የለውም። ማርያምን እኛ ስሚ፣ ስድስት ቀን እናስፈሳሻለን ችግር የለብንም። ስፒዳችን አልሞላም ነበር። እንደውም እኮ ማለት የተባረከ ሰው የተባረክ ግላብ አይቻልም። ግላብ እንዳሰቱ ኬሮኒ ያ ሳይለንት ሆና ነበረ። ተከፈተች። ችግር የለውም። እኔ ቀልቧ ላርን የምገፈው ማርያምን ሁሌ እንዳጭበረበረች ፋሚሊዎቼ በጠቅላላ ቁጭ ብለውልሻል። አይንሽን ነው የሚያጠፉልሽ። ከካ ሂጂ። ኖ ሞክሩኝ ጨጓራችሁ ነው የማጠፋው። ጋይስ ደብልታ ደብልታሪ ጠምትሻ ውሻ ቦክሲንግ ግላፍ እንዲሰጡ አደረገ። ምንም ሳያስቡ ሳይተሳዩ። ለምን ከኔ ጋር ነው ማለት እድል ከኔ ጋር ናት ማለት ነው። ስለዚህ ጋይስ ኤቭሪባዲ ታፕታፕ፣ ጋይስ ኤቭሪባዲ ታፕታፕ፣ ኤቭሪባዲ ታፕታፕ ደብልታ ፒንሳላ ሬዲ ፊታውራሪ ቲም ሬዲ። አሁን ቀልቧን ግፍፍ ጋይስ፣ የማይሆን ስኮር ትሪፕል ስሪ ታይም ስለሆነ የማይሆን ስኮር ጋይስ። ድልቅ ፊታውራሪ ቲም ሬዲ ፎሮስ ፎሮስ ጋይስ። እና ምን ሄድ እንደናታስብ ዶን ወሪ ቢ ሃፒ ቡት ቲንክ ዩ ዳይስ ዩ ቲንክ ዩ ሌትስ ጎ ሶፊ ዩ ቲንክ ዩ ዋን ሮዝ ነቀረን ስፒዱ ሙሉ ጋይስ። ስፒድ ቻሌንጅ ላይ ጋይስ፣ ስፒድ ቻሌንጅ ላይ አቢጊያ ሰላም ማሬ፣ እንዴት ነሽ አቢጊያ? ይሄ ነው እንሻለን ሳይድዬ። ቴንክ ዩ ጨዋታው ተጫወቱት። ጋይስ ከጣሪ ትሪፕል ነው ሶስት ጠፍ። እስቲ ተጋገዙ በእናታችሁ። እስቲ ዛሬ አስቀጥ ንፏት፣ አሁን ንፏት፣ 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 አስቀይሟት፣ አስቀይሟት ጋይስ፣ አስቀይሟት በእናታችሁ። ውት ይሞካል፣ አስቀይሟት፣ ሶስት ጠፍ፣ ሶስት ጠፍ፣ አሁን አስቀይሟት፣ አሁን አስቀይሟት፣ አድርጉት፣ አስቀይሟት አስቀይሟት። አኮላሿት እንጂ አኮላሿት፣ ትሪፕል ነው ጋይስ። አኮላሿት እንጂ ኖ እድል ከኔ ጋር ነች ብያለሁ። ኦፍኮርስ ከኔ ጋር ናት። ሻለቃ ሻለቃ አርፈው ይቀመጡ። በጋም ሻለቃ ትሪፕል፣ አኮላሿት እንጂ ትሪፕል ጋይስ። እንደውም አዲስ አበባ እኛን ልትችለን ነው ፉን ፉን የምትለው ሻለቃ። ኤዶም ኢንዶሚን ነገር ነህ። ኤዶም አይደለም አንተ፣ ኢንዶሚን ነገር ነህ። እኛ ልትሳፈት ትፈልጋለህ እንዴ? እንዴ ፉን ፉን አላለም ሻለቃዬ? ሶሃሊ ቴንክ ሶ ማች ሶሃሊ፣ ሶሃሊ ሀቢቢ፣ ሹክረን ሹክረን ሀቢቢ፣ ሹክረን ያላ ሹክረን ሹክረን ሀቢቢ ያላ ሹክረን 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 ማርያምን ሹክረን። በአረብኛ ስድብ ጻፉልኝ። ሙላች ልክ ልኩ የምናገርበት ማርያምን ሹክረን ሹክረን ሀቢቢ ውሃድ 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 ሀከር ጃውላ ሀከር ጃውላ ሀቢቢ ሀከር ጃውላ ውሃድ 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 ሹክረን ሹክረን ሀቢቢ ሀቢቢ ታል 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 ሀቢቢ ታል ታል አልተአል
11 ቀን ነው የለመድኩት። አበሻ ነው እኮ ሚኮ አበሻ። እኔ አረብኛ እኮ ጽሁፍ ሳይኮ ነው ሀቢቢ፣ ችግር የለውም። ሸዋዬ ዌልካም። ድሁት ውይ ድሁት፣ ይህ ሰውዬ ድሁት። ኧረ ወይ ዛሬ እንደው ግቢ አፖላንስ ምን ሲሄድ ወጣ ነው ከስር። ኧረ ብልቷ ሊቃጠል ነው፣ አድኗት። ይህ ሰው ከፍቷል። ወይኔ እናቴ ምን ይሻላታል ብልታች። ወይኔ እናቴ እነዚህ ሰው ሀሊና ሻለቃ የሚባሉ ሰዎች ራሷን በራሷ በርበሬ ልታጠን። ጋይስ ላስት ሚኒት ላይ ምንም አይነት ፓርቲስፔት እንዳታረጉ፣ ምክንያቱም በዛ ጋ ያለው ጥቃቅና አነስተኛ ነው። ከባድ ጥቃቅና አንድ ነገር ጋይስ፣ ምንም ፓርቲስፔት እንዳታረጉ። ማርያምን ትች ሻሳ ይችላል። ሻለቃ ሀብቴ አባቴ ቴንኪ ሶ ሀልዬ፣ ሁላችሁም ታታፕ ያደረጋችሁ ቴንኪ ጎ ጥቃቅና አነስተኛ ይዛ ከኛ ጋር ታወራለች። ሁለት ጌም ነው፣ ቤስት ኦፍ ስሪ ነው። ይሄን ጨዋታ ሁለት ለዜሮ እንጨርሰው። ፊኒሽ በጣም ምርጥ ሁኔታ ላይ ነው ያለችው መስዬ። ያለ ያጀማ ያጀማ ወይኔ ገብርታ ያላችሁ ሰዎች እንዲህ ስታዩኝ አዝናናችኋለሁ። እኔን ከምታዩ ታብታብ አድርጉ። ወይኔ ሊደፋኝ እኮ ነው። ገብርታ ቤተሰቦቹ ቤት ነው ያሉት። ልፈልጋቸው ወጥች ዞር ዞር እንደበል ሳለ ምንነኑ ጋይስ ወይ እንዴት ምጠች ምን ነው እናት ምን ሆነሽ ነው? እስኪ ዝም ብላችሁ እቺ ልጅ ከቅንድቧ በታች ዝም ብላችሁ ይዋት። ሙጋቤ ናት መስል ስፒል ቻለንጅ አር ዩ ሬዲ ፊት አውራሪ ፋሚሊ አራት አበባ አራት ጥሩ ሰዓት የመጣው ጥሩ ሰዓት ራፍ ናበይው ወንድ ከሆነ ካልጠለጠለ ናበይው ናበይው ወንድ ከሆነ ናበይው ወንድ ከሆነ ቱሪ ከሰጠቀ ናበይው እናስፈስለን ፈሱን እናዳምጥለታለን። ፈሱን እናዳምን እና ነው ወንድ ከሆነ ጥራ ቢሉት ራሱ መጣል። የሺ ሰው ግምት ማን እንዳለ እዚህ አላወቅም። አንቺ እንጭቅልሽ ጋይስ ደብል ነው። ቱ ታይምስ ደብል ነው። ቱ ታይምስ ደብል አባቴ እናቴ አያቴ አጎቴ ቅምቅም አያቴ ምንጅላቴ ምንጅላቴ ራብዬ የኔ ምንጅላት የኔ ምንጅላት አባት የምንጅላቴ አባት አባቴ የምንጅላቴ አባት እማ ናቴ ራፍ ነው የማያልከው ነው እማ እኮ ታዲያ ራፍ ምን እንዳለ እየሰማ ምንጅላት አለ የምንጅላቴ እናት አለ። ከዛ እማ አለ ደግሞ እማ በዘመድ መሀል አትግቢ እከካም እናቴን ብላት እናቴ ነው አባቴን ብሎ አባት ይለ የአንቺ መቀላዋጥ እንጂ የእንጨቅ ልጅ በዘመድ መሀል አትግቢ ያኔ የምንጅላት አስክሬኗ እንዳወጣበት በአደባባይ በአደባባይ ነው አስክሬኗን ያወጣው። እናትዬ ሰላም ነሽ?
እውነት ነው። ምንጅላታ አባት ነው። አንቺ 66 ዲግሪ ሙለትለት ያልሽ ልጅ በነገራችን ላይ ማለት ነው ኳስ የሚወድ ባል እንዳታገቢ። በቀን በቀን ነው የሚጠልዝሽ ኳስ እየመሰልሽ ድቡልቡል ነገር ነሽ እኮ የሚያደርግሽ በቃ ተኝቶ ምንቶ ሲሄድ ምንቶ ሲያደርግ ምንቶ የሚያደርግሽ ምንድን ነው? ይትባ ውሽታ ምንድን ነው? መብራት ጠፋ። ቡርቴ መብራት ጠፋ። እንደዚህ ነው ጮኸ። አንተ ይብላኝ ላገባች ሆነት ተቃጥላ ክፉ ተናገርኩ እንዴ? ክፉ ተናገርኩ እንዴ? ጋይስ ክፉ ክፉ ወጣ። ግን ተቃጠለ በቃ። አረ ዋስችኝ እኔ ጨለም ቃጠለ በቃ መጫወቻ ነረገኝ መውስጥረኛ አሉት ዝም ብዬ በተኛ ጥሩ ነበር። ሂጂ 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 ውዴ ሂጂ ጥሩ ነበር ትላለች። አይ ምንም ጥሩነት የለውም። ሂጂ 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 እናቴ ቤት ጨለም እንዲህ ነው እንዴ ቡርቴ? ይህ በጣም ነው ጨለመው። በስመ አብ ውስጥ ጥላው ግፍፈ በስመ አብ ቅዱስ አላል መካም ነው እኔ እኮ ብርሃን የሆነች እህት ነው ያለችኝ። በስማ ብርሃን ፈጠረች ያት ብርሃን ብርሃኑ አላደም በሏት። ይች ልጅ እኮ ቀጤ እናቴ ቀጤ እማ ቀጤ ደማማማ ለቅር አሁን እኮ አንድ ጌም እኮ ዲስኳሊፋይ አድርጌባቸው እኮ ድጋሚ ያሸነፉ እንድ ራፍዬ ሶሃሊ ሻለቃ ሀብቴ የሳቱ ጉማጅ የሳቱ ጉማጅ በዛ ጋ በየወርዲ ጋ ያላችሁ ጥቃቅና አነስተኞች ሁለት ሰዓት ሰጣችኋለሁ፣ ተጸጽታችሁ ወደዚህ እንድትመለሱ ሁለት ሰዓት ሰጣችኋለሁ፣ ተጸጽታችሁ ከዛ በኋላ በስሜ ምላችሁ ወደዚህ ተመለሱ። እሷ ቤት ላረግጡ። ይሄም አይሆን ከሆነ የሚደርስባችሁን ነገር ራሳችሁ ታውቁታላችሁ፣ ትደመሰሳላችሁ። እሱ ሳፋውን እንዴት ነው ያንቺን ቂጥ የሚችለው? አረ ተይ ግን፣ አረ ተይ አንቺ ልጅ ሻላጣ ልጅ፣ ቂጥሽን አይችለውም እሱ ሳፋ። ተይ አስቱ የኔ ፍቅር የኔ ጠንበለል እኔ እህቴ እናት ቅድም አስቀድሜ ነግሬሻለሁ። በሆነው ባልሆነው አትፈንደጂ ብዬ ነግሬሻለሁ። እዩ እዩ እረፊ። በሆነው ባልሆነው እዚህ ጋር መተሽ ፍንድድ አትበይ። እረፊ እናቴ እረፊ። ይህን የመሰለ ቂጥሽን ክብር አታሳጭ። እውነቴን ነው እንዴ? ምን ሆና ነው? በቃ አትንፈደጅ። እዚህ መተሽ ሽቀት እ አንድ ጭልፋ ነው ማንኪያን ያልሽው ግን ጭልፋ። ሁለት ሁለት ሂጅ ሁለት። ወይኔ ጊዜ ዛሬ ወይኔ ጊዜ አንድ ነገር ቢሆን በሱ ነው በሚሆነው የሚሆነውን ፐርት እኛ እናውቀዋለን። ሂጂ ሶስት አራት አምስት ወይኔ አሁን
በተወደደ ኑሮ አሁን እቺ አራት ማንኪያ በርበሬ የምልት ወይ ታውግ እናንተ አታቀሳስሩ። በስመ አብ ወወልድ ወመንፈስ ቅዱስ እናንተ ራሳችሁን ጻድቅ አታርጉ፣ ጻድቅ አታርጉ ራሳችሁ። አራት ማንኪያ በርበሬ አሁን ምን ከኑሮ ጋር ምን ያገናኛል? ይጂ እናቴ ውይ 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 ሀበሻ ይህ ሲያቀሳስር ማለት ነው። ረግፍ ረንድ ስድስት ኪሎ ጨው ጨው እያለ ነ ኮልጌት ኮልጌት ጨመርኩ። ኮሚት አላየንም። ውይ ማርያምን ጨመርኩ። ወይኔ እናቴ እረፊ እረፊ። ዝም ብለሽ የአማራጯን ስም አትጥሪ። እቺን የምታክል ነው እንዲ የምጨምረው? እሺ ጨው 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 ስድስት ኪሎ ሰው ጨው ስድስት ኪሎ ስድስት ማንኪያ ሽጅ እያየ ሂጂ ሂጂ እያየሁት ነው። በእናትሽ ጨምሪ፣ ሙሉን ጨምሪ። አሀ መልሰሽ ከተትሽው እኮ ግልብጥ ነው። ምንድን ነው እንደ የምነሰንሽው? ግልብጥ አንስተሽ ግልብጥ፣ ከዛ ታማስያዋለሽ። ግልብጥ አዎ፣ ሁለት አንስተሽ ግልብጥ፣ ሶስት አንስተሽ ግልብጥ፣ አራት አራ አርጊ እንዴ አረ ያዝ አርጊው፣ ማርያምን አረ ያዝ አርጊው። ግን በእውነት ሙድ እያሸን ማንች ከክ አሁን ዘርን በጥ በይ ብቻ ዘንፈጥ ዘርጠጥ ጭራሽ በማማስ ያማሰልሽው ግቢለት ግቢለት አሁን ግቢለት። ቅጣት ምንድን ነው? አምስት ደቂቃ ስቃጠሉት እየጮኩ ነው የምቃጠሉ። እሺ ያ አሁን ደግሞ ቅጣትሽ ማለት ነው እማ፣ የአሁኑ ቅጣትሽ ምን ልትል ይሄን ድምፅ ማለት ነው። ይሄን ድምፅ 200 ጊዜ እንደዚህ ይሄድሽ ይኸውልሽ ይኸውልሽ እንደ ይኸውልሽ እያይሰው መብቴ ነው። እንደዚህ መብቴ ነው መቅጣት።
ቀሚስ እዛ ሱሪሽን ሰቅለሽ አስፈራሪ ፈሳ፣ ማንም አይሰማሽም። ይኸውልሽ ራፍ እያለ ሰሃኒ ሻለቃ ሀብቴ እናስበዛሻለን። ስትሬት ተቀመጭ። እንደሱ አይሆንም፣ እንደሱ አይነካውም። ስትሬት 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 ጠጋ። ጋይስ እንዴት አርጎሻ? አንቺስ በርበሬው አይታይሽ? ጋይስ ኤቭሪባዲ ሌትስ ጎ። ሁሉም እርምጃ ሁላ ጋይስ፣ አንድ እርምጃ ነው። ሁላችሁም እርምጃ ውሰዱባት። አንድ ሰው ጋይስ የአሁኑ ቅጣት ደግሞ ያበደ ነው። ሀይሚዬ ራፍ እያለ አያሳሰብም። ሰዋሊ ሁላችሁ ማይ ፋሚሊ አንድ በዛ ጋር ነግሬያችኋለሁ። አሁን ደግሞ የሰላሳ ደቂቃ ጊዜ ሰጥቻችኋለሁ ተጸጽታችሁ እንድትመለሱ ወደዚህ ተጸጽታችሁ እንድትመለሱ የሰላሳ ደቂቃ ጊዜ ሰጥቻችሁ፣ በዚህ ሰላሳ ደቂቃው ተጸጽታችሁ ካልተመለሳችሁ መሽኛችሁን ነው ማጣማ። እማ ምን ሆነሽ? አራት አበባ አራት ኧረ ተስማማት። አራት አበባ ጋይስ አራት አበባ ጋይስ አራት አበባ አራት አበባ አራት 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 አበባ አራት ጀነራል ጀኑዬ ወንድሜ ወንድም አለም ጀኑዬ ጋይስ ትሪፕል ነው ትሪፕል ነው ትሪ ታይምስ ትሪፕል ሳይለንት ሙድ ኦኖን ቻ ሳይለንት ሙድ ጋይስ ማዘናጊያ ነው። ማርያምን ምንም አይነት ኢሳባዊ ድርጊቱ ይፈጸም ጋይስ ይፈጸም። እንጥሏን ነው የምናስዋጥጥለት። ዋ እቺ ምንም ጤነኛ አይደለችም። በኋላ እንደ ቫምፓየር ከሆነ የምትቀየርብን እያወቃችኋት ጸባን ለማያቅሽ ታጠኝ ይዛው ሱሃል ሸብር ራፍያ አባቴ እናቴ ቅምቅም አያቴ ምንጅላቴ የኔ ምንጅላት የምንጅላቴ አጎት ራፍያ አባቴ እህቴ ከፋሽ ደበረሽ ኑሮ ከበደሽ፣ እንግዲያውስ እህቴ ተነሺ ተነሽ። አቮካዶ በበቆሎ ቢና ፈስሽን እያንዛረጥሽ ኑሪ እባክሽ እህቴ እባክሽ እባክሽ ተነሺ። ከዬ ከተቀመጥሽበት ተነሺ እና ህይወትሽን በደስታ ቀጥ እህቴ። ከፍቶሻል፣ እንኳንም ከፋሽ። ከካ እባብ የልቡን አይቶ እግር ነሳው። አንቺ ብትሆኚ በእኔ ቦታ ምን እንደምሆን አሰብኩት፣ ግን ልብሽ ታይቷል። በቃ ልብሽ ተንከሲስ ነው። እባብ ልቡን አይቶ እግር ነሳው እንጂ በእኔ ቦታ ብትሆን እቺ ልጅ በጭልፋ ነበር ቅድም በርበሬው የምታስጨምረኝ። በቃ ኖ ኖ፣ ምንም አይነት ኤክስኪውዝ አያስፈልግም ለእሷ ምንም አይነት። ይህን የመሰለ ሰውነት ሰጥቷት ምን ያካፈለችው ነገር አለ? ቃሉ ስቱ ይሰጣችኋል የሚል እሷ የሰጠችው ነገር አለ? የለም። እንደዚሁ እንደያዘችዋለች። ግን አጢአት ማካፈል አለባት ሰው ልጅ ሁሉንም። ምን ነው ይሄ? ምን ነው ዝርምቡጥ? ምንድን ነው? ምንም አትንቀሳቀሽ። ኧረ አንቺ ቂጥ የተቃጠላት ኧረ የኛው ንብረት አረ ጀም ጌቶቶ አረ ጅባብ ናት። ወይኔ ብትይዘኝ ወንድም፣ ዛሬ እንደው እግዚአብሔር እኮ ቀኔን ቀላምጥቶት ነው እንጂ እቺ ልጅ ብትይዘኝ
እኔ እንደዚህ ግንጥልጥሌን ነው የምታወጣው። ማርያምን አልተዋወቅንም እኮ ወንድም። ነይ ነይ፣ ማንም እንዳያነሳሽ። ተነሽ፣ ራስሽ ራስሽን ችለሽ ተነሽ። አንድ ሰው እንዳያነሳሽ፣ ራስሽን ችለሽ ተነሽ። እረፊ፣ ስርዓትሽን ይዘሽ ራስሽ በኩራት እንዲሁም በደስታ ተነሽ እህቴ። እራስሽ ተነሽ። እራስሽ ተነሽ። እራስሽ ተነሽ። ቲጂ ዞር በይ። ይቺ የመላጣ ልጅ አንቺ ዞር በይ። ተነሽ። እራስሽ እራስ ተነሽ። ይቺ አይዞሽ። አንቺ የምድር ጉድ ዲቱ እናት አታስፈራሪኝ። እሺ እከካ ማስፈራራት አትችይም። አይደለም ማስፈራራት እጅል ፊት እንኳን አመት ከስድስት ወር የሚያስቀጣ ህግ ጠንቀቄ ማቅለጅ ላይ እንዲሁም ፍንድድ እያልሽ በሆነው ባልሆነው ፆታዊ ትንኮሳ በዚህ ብርድ ወንዶች በማንችለው ብርድ ወንዶች መቋቋም የማንችለው ብርድ ላይ እንደዚህ አይነት ፆታዊ ትንኮሳ አስቀጣሻለሁ። ከካ ወይም ተሰጫ ወይም መሆን ያለበት ይሁን ወይም ትቀጫች። አሳስርሻለሁ። ጠበቃ ስሚ፣ ሶስት ዓመት ሳይከፈለው እየተከፈለው የሚኖር ጠበቃ አለ። አሳስርሻለሁ። ምንም አይነት ከዚህ በኋላ ጋይስ፣ በዛ ጋ እንኳን የሳዳት ፍንድድ ካለች ለእኔ አሳውቁኝ። ማድረግ ያለብኝን ነገር እኔ አውቀዋለሁ። ያ አሳውቁኝ። አንድ ነገር ተሳስታ እንዲች ካለች ለእኔ አሳውቅ። ምክንያቱም የሌላ ወንድ እንባ የኔም እንባ ነው። እባክህ የኔ ተቃርበ እንቀጥል። አስጀምረው የደንበጫ አረቄ ነው የምሆንብሽ። ገና እንገዳግድሻለሁ ከካ፣ ሰው አረግሽ። ገና እንገዳግድሻለሁ። ምን አየሽ? መች ተጀመረ? ዚስ ኢዝ ዘ ቢጊኒንግ ባይ ዘ ዌይ። ስንቱ ጠሮበት ሚኪ በርበሬ ዘፈዘፍ። አልመጣልሽ? እኔ እዚህ ጋር ልኬዋለሁ እኮ እማ። አንቺ ላኪሽ ቡቡዬ፣ ላኪልኝ። አንቺ ቡቡዬ ላኪልኝ። ብታምኝም ባታምኝም ያለ አንቺ እኔ አይሆንልኝ። ቡቡዬ አንድ ለዜሮ አታዘናጊ። ሰው እየጠራሽ ነው። ሰው እየጠራሽ ነው። ያት ሰው እየጠራሽ ነው። እንደዚህ አይነት ጨዋታ አይሰራም። እናትኛ ጋር አባትሽን ለምን ምንጅላትሽን አትጠሪው? ራፍ እያለ ሰሀሪ ፋሚሊዎች ይበጠቅላለ እፍ በል ፋሚሊዎች ይበጠቅላለ እፍ በል እጅ አትችም። ማርያምን የትም ልትሄጂ አትችም ዛሬ እና እንቅሻለን። ነይ ነይ፣ የትም አትሄጂ ነይ።
አስጀመረሽን አላስጨርሽን። ነይ ነይ ቡቡዬ ጋይስ ወጣች። ኮድ 41 ወጣች። ኮድ 41 ኮድ 40 ወጣች ወጣች። ኮድ 41 ኮድ 41 ኮድ 41 ምንም አይነት ኔት ኔት ነው። ኦኬ ተረጋግጧል። ኔት ነው። ቡቡዬ ብታምኝም ባታምኝም ያለ አንቺ እኔ አይሆንልኝ። ኮድ 41 እንቅስቃሴ ይደረግ በእሷ ዙሪያ በድሮን በሁሉም ክትትል ይደረግ፣ ክትትል ይደረግ በሁሉም እንቅስቃሴው ክትትሉ ያሸበረቀ ክትትል ይደረግ። ስፔሻሊ ክትትሉ ከኋላ ከኋላ ፍንድስ ፍንድስ ስትል ከኋላ ከኋላ ይሁን እንቅስቃሴ ከኋላ በስተኋላዋ ላይ ያተኮረ እንቅስቃሴ ይደረግ። ተቃጥላ ሊሆን ይችላል። ወጣች ወጣች። ማርያም ብሎ ወጣች አለች እኮ ምንድን ነው? ምን ሆነሽ ነው አንቺ? ካካ ምን ሆነሽ ነው? ምንድነው ተቋርጦ? ስሜትሽ ይቋረጥ። ይትከት ስሜትሽ ይቋረጥ። ያ ያንተ ይቋረጥ። ተቋረጠ። ሁሌ ይቋረጥብህ። ምን ማለት እንዴትማ? ተቋረጥብህ ምን ማለት ህጻናቶች ያሉት መጥፎ ነገር ሊያስወርደኝ። አንዱ ደግሞ ከኋላ ያለው የኦሮሚያ ባንዲራ ይለኛል። የትኛው በሳቅ ልገልን ነው። አረ ተው ተው። ጋይስ ኤቭሪባዲ ታፕ ታፕ ደብል ታፕ አድርጉ። ጋይስ ጋይስ አንድ ለዜሮ ነን። በስማ አንድ ለዜሮ ዘንዬ እያየ ነው ሰው እኮ። በስማ ጋይስ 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 ከሞን ከሞን ኖ ኖ። አሁን ይሄ ወጣ ገባ ያለችው ማዘናጊያ ሁለቱም ጊፍተሮች ማርያምን በብርሃን ተጠጠፉብኝ። ስማሙል ማርያምን ስማሙል ቅዱስ ሄዱ ፈረሳሊ ራፍዬ የት ሄደ? ምንጅላቴ አረ ምንጅላቴ የት ሄደ? አረ ምንጅላቴስ ወይኔ ጉዴ ወይኔ። ትሪፕል ነው ጋይስ ሶስት ጊዜ ጠፋ። ጋይስ ሶስት ጊዜ እጥፍ ነው። እጥፍ ሶስት ጊዜ እጥፍ ሶስት ጊዜ ነው ጋይስ። ሶስት ጊዜ እጥፍ ነው። ሶስት ጊዜ እጥፍ ነው። እጥፍ ሶስት ጊዜ ጋይስ ሶስት ጊዜ እጥፍ ነው። እንደምንም ብለው ሁለት ሺህ እንደምንም ሁለት ሺህ ሁለት ሺህ እንግባ እንደምንም ሁለት ሺህ እንግባና ከዛ በኋላ እናረጋጓለን። ከዛ በኋላ የበላይነቱን ኮሰርን በኋላ እንቀጥላለን። ሁለት መጀመሪያ ሁለት ሺህ አስገቡት። ሁለት ሺህ ማርትዬ ቴንኪው ጋይስ። በትሪፕሉ እንዴት ነው ሁለት ሺህ መግባት ያቃተን? ትሪፕል እኮ ነው ጋይስ። ሶስት ጊዜ ትሪፕል እኮ ነው። እንዴት ነው በትሪፕል ሁለት ሺህ መግባት ያቃተን? ይሄ በጣም እንትን ነው፣ ነውር ነው።
ጋይስ በትሪፕር እንዴት? በስመ አብ ወልደ መንፈስ ቅዱስ አረ ማርያምን ምንድን ነው? ያሙናል ያሙናል እየ ቴንኪዩ ምንድን ነው? ኤግል መጣ ትላላችሁ እንዴ? ምን ኤግል መጣ? ፌንጣ መጣ? ምን ዳጣ መጣ? ምን አገባኝ እኔ። ለምን ሲመጣ ሁሉ ሲመጣ አያድርም። እዚህ ጋር ኤግል የሚሉትን ሰዎች ሞዴሬተሮች፣ ማርያምን ሞዴሬተራችሁን አንስቼ ለሌላ ሰው ነው የምሰጠው። ሚውት አድርጓቸው። ሚውት ስታደርጉ ኢንተር ሚውት ሙሉ ላይቭ እንዳይጽፉ አድርጓቸው። ሳይጽፉ ቁጭ ብለው እንዲያዩ ኤግል ኤግል ይሉብኛል። አንድ ጥቃቅና አነስተኛ ሊፍተር ጠራችሁ አልጠራችሁ ና አልጠዝጠዝ አልጠዝጠዝ ት ጋይስ ጋይስ 800 ፖይንት 800 ፖይንት ጋይስ 2000 እንደምንም ሁለት አንድ ለዜሮ እየመራናት እኮ 2000 እንደምንም አንድ ለዜሮ ማርትዬ እኔ ፍቅር ቴንክ ሶ ማች ጋይስ 600 ፖይንት ስኮሩ 600 ስኮር 600 ስኮር 600 ስኮር ጋይስ በቃ አሁን 600 ስኮር 600 ስኮር ዋን መኒ ጋር እና አንድ ልብ ቅርጽ ጋይስ ጨዋታውን ጨርሰው አምስት አንድ መኒ ጋር ዋን መኒ ጋር ዋን መኒ ጋር ራፍዬ በቃ አለቀ ጨዋታው አባቴ መጥቷል ያሙናል ልጄ ቴንክ ሶ ማች ጠላታቸው ይታማ አሁን ያሙናል እጅ ኧረ ጠላታቸው ይታማ አንተን ያማሉ 400 ፖይንት ራፍዬ አባቴ የሰዓቱ ጉማጅ ንጉስ ራፍዬን ፎሎ ለምን አታደርጉትም በመቤቴ ጋይስ ፎሎ አርጉት። አንድ ሺ እንኳን አልገባም። ማርያምን ፎሎ አርጉት፣ ፎሎ አርጉት። አውዶች የምነካት ቡቡዬ ዛሬ ቀናችን ነው። ማርያምን ዛሬ ቀናችን ነው። ማርያምን አንድ ጌም ሳልቀጣው እንዲሁ እንድትዝናናብኝ ፊቴን አቃጠለኝ፣ ጌጤን አቃጠለኝ፣ አሁን ደግሞ ጨጓራዬን አቃጠለኝ። አሁን መሬት አቃጠለኝ። ምን ቀረ ነገር እናት? ምን ቀረ አሎ መጨማለቅሽን ትተሽ በተጠንቀቅ ቆመሽ የወታደር ልጅ ነሽ አይደለ? የጋሽ አብዲሳ ልጅ መሆንሽን በክብር ማሳየት አለብሽ። የአየር ወለድ ልጅ ነሽ አይደለ? ስለዚህ ተነሽ፣ አልነሳ በክብር ተነሽ አልነሳም። ሬሳሽ ይነሳ። ተነሽ። እሺ፣ በፍቅር ተነሽ። አንተ ጋር ፍቅር አያስፈልግም። አልነሳም። እማ ተነሽ። ማበል ማማ የማማ ማብለ ቡዬ ተነሽ። ሚኪ በፈለግከው ቅጣት ቀይርልኝ። በእናት በጭራሽ ዛፍ ላይ ውጭ፣ ዛፍ ላይ አይመለከተኝም፣ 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 ምንድን ነው የምትለው? አይመለከተኝ እኔ ይኸውልሽ፣ ለአንቺ እባብ ልቡን አይቶ እግር ነሳው አልኩሽ እኮ። የእኔን እድል አንቺ ብታገኘው ኖሮ ባንፈራፈርሽ ነበር። አንቺ ከካም ምንም አይነት ኤክስኪውዝ እኔ የለኝም ላንቺ፣ ምንም አይነት ርኅራዬ ሚኪያስ ጥጋቡ ገብሬ ይሰጠኛል ብለሽ አስበሽ ከሆነ ተሳስተሻል። ደምሽን በስትሮ በመጣው ደስ ነው የሚለኝ። አርጌ መጠቀር ምጥቅ አርግም አናትክ ይዙርብህ ይጂጅነት አሳየኝ ቅጣቱ። ቅድም አበሳጭተኝ አላየሁ። ይኸውልሽ አልደግመውም። ኦልሬዲ እኮ እየተቀጣሁት ማለት እኮ አልደግመውም። ይኸውልሽ ይህ ስትይ እንደዚህ እንደሚያደርጉት እና ከዛ ያልሽ ተመልከች
ካካ ተነሽ ተነሽ። ሁለት መቶ ጊዜ ይህንን ጌም ጋይስ ቤተክርስቲያኑ ናችሁ ወይ ቤተክርስቲያን አጠጋባ እንዳትቀጸፉ ባካችሁ፣ ውጡ ከዚህ ላይ እንዲሁም የቤተክርስቲያን ሰዎች እንዳትቀጸፉ። ሂጂ ሂጂ ሂጂ። እኛ እንዴ ቂጥ ገብተናል። ሂጂ እኛ እንዴ ተይዞልናል። ቪአይፒ ሲውል ተነሽ አንቺ ከካም ተነሽ። ራፍዬን ፎል አርጉልኝ በመቤቴ ጋይዝ። ወይ ራፍን የምትባል ሰውዬ አፋፍ ለወስዶ ይድፋ። ምንም አይደለም። አንቺ ራስሽ ይድፋሽ። አንቺ ከካ አፍሽ እንዳከፍች አትፈታኝም። አንተ ራፍና ማነ ሻረቃ የሚባል ደግሞ አንተም ሻረቃ የምትባል ሰው ይድፋ። ለዚህ ምላስሽ ዋጋ እናስከፈልሽ። አሁን በሱ ምላስሽ ዛሬ ሰው ስለሌለኝ ነው እንጂ እንኳን ተሁለት ሺህ በስንት አመሳ ኮ የምትገባው እኔ ሁለት ሺህ ቁቀት ቺ ሀላ ክምት በጥፊ ነበር ምለ ወይ ዛሬ መጫወቻ ወ ብተኛስ መብዬ ብተኛስ አንተ ሚኪ አሁን ከምን ሌላ ቅጣት አንተ ከዛ ቁጭ ምትከታ ነገር የለም። እስኪ ከዚህ ቅጣት ውጭ እሺ ልቀይርልሽ። አምስት ደቂቃ ሙሉ አፍሽ ላይ ነው የምትይዥው። አምስቱንም ቆርጥመሽ እንደዛ ብለሽ ቁጭ ትሄድሽ። አልቀየርም፣ አይቀየርም። ይቅር አልቀየር፣ አይቀየር ሆነ በቃ አይቀየርም። ሁለት ማንኪያ በርበሬ ጨምሪበትሽ። አንተ ደግሞ በርበሬ ትንለኛል። አፍንጭ ገብቶ እንድሞት ነው። ምን ጨዋታ ነው ወይስ ምንድን ነው? በርበሬ ምላሴ ፊቴን ቂጤን ያደረግ እንዴት ደፈር ካንተ ማለት ነው። እሺ ተቀጭ። እሺ ቃሪያው ይከካ አይቻልም፣ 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 አይቻልም። ማርያምን አልስማማም፣ ማርያምን አልስማማም፣ ማርያምን ወይ አሳልፋ ሰጠችሽ። አልስማማም፣ አልስማማም። ይኸው ለብቻ ተቀመጣል። አልስማማም፣ አልስማማም። ማርያምን አልስማማም። በቃ ጨዋታው ደብሮሻል፣ ተኝ በቃ እናቴ። አልስማም፣ ማርያምን አልስማማም። ቀይሮ ማርያምን እናቴ መጨረሻ አልስማማም። በቃ አይሆንም፣ አልመርጥም፣ አልመርጥም፣ አልመርጥም። ተባነነ እኮ ፎሶሊያውን አልፈልግም፣ አልፈልግም። በቃ ተባነነብሽ፣ ተባነነብሽ፣ ተባነነብሽ። በቃ በስነ ስርዓት ቅጣቱ ልቀይር። አልስማማም፣ አልስማማም፣ አልስማማም። ቅጣቱ ልቀይርልሽ። ሳፋ ውሃ ትሞይና ማለት ነው። ሳፋ ውሃ ትሞይና የቅድሙ ሳፋ ላይ ማለት ነው። ውሃ መሙላት ሳይሆን ግማሽ ታደርጋለሽ። እንደ ቅድሙ ግማሽ ሳይሆን ግማሽ። ከዛ በኋላ መቶ ቁጭ ብድግ ምንም ነገር ሳትይዥ ትቀመጫለሽ፣ ትነሻለሽ፣ ትቀመጫለሽ መቶ ጊዜ። በቃ ከደበረሽ በእናትሽ ተኝ። በቃ በባሻነሰ ጨዋታው እየረበሽ ነው። አክሽ ከካ አክሽ፣ ስርዓት ይኖርሽ። አሎ ትች አሎ በቃ ደንገጥም። በእናትሽ እንደዚህ አይነት እከክ ነገር አይመቸኝ። ረፍ የቅ ራስ ከላስ መቶ ጊዜ በር መያዝ የለም ምን የለ፣ ዝም ብለህ ራስሽ ተንደፋድፈሽ መነሳት፣ ተንደፋድፈሽ መቀም እና ብድግ እንደ ወታደር የወታደር ሰላም ትሰጫለሽ። ከዛ ቁጭ ብድግ ደግሞ ቁጭ ስ ዝርፍጥ ነው የምትይው። ዝርፍጥ ብለሽ ብድግ ከዚህ ሁሉ ግን የቅድሙ ቅጣት ይሻልሻል። የአሁኑ
አንቺ እባብ አንቺ ብትይዥኝ እኔ እንዴት እንደምታንገላችኝ አውቀዋለሁ። ይኸው ለአንቺ ርኅራ የለንም። አይንሽን ቁልጭ ቁልጭ አታርጊው፣ ምንም አንራራልሽም። ሀምሳ ይበቃኛል። ሀምሳ ራሱ ከተነሳው አስር በቄ ሁድ አስር ራሱ አንድ በቄ ነው። በቁም ከተነሳው ሳስበው እንድቀንስልሽ ፍቅር ስጪ። የኔ ድንብላል የኔ ዱባ ራስ እንዴት እንደምወደው ዱባ በጣም መቶ ሀምሳ መቶ ሀምሳ በእናትሽ በቃ ነው። ይኸውልሽ ፍቅር ምስጭ አይደለም በእናትሽ እንዴት አንገቴ ላይ ሁላ ሲክስ ፓክ ያለ ልጅ ነኝ። ዱባ እንዳት ነ ኖ ኖ ክብ ነገር እኮ ስድብ ነው። እኔ የምቆጥረው በቃሽ በቃ እንደገና ዳሞ እንደገና ዱባ ስድብ ከሆነ በቃ ፍቅር የኔ ድንብ ላለ ራስ የኔ ሸምበቆ አፍንጫ የኔ ከቁሳቁስ ውጭ አረ በእናትሽ ድንብ ላለ ሸምበቆ ምን አረ ከቁሳቁስ ውጭ እንደ ፈረንሳይ እንደ ፈረንሳዮች ድመት አረከ ሆነ ከእንሰሳው ምን ሆነች ነው እናቴ? እንዴት ነው ታዲያ? የሆነ ከሆነ ጉዞ ካልወተሽ በቃ ፍቅር ግጭኝ። ምን ሽ የኔ እኔ እኮ ለአንተ ቃል የለኝ፣ በምን ውስጤ እንደምገልጽልህ ቃል የለኝ። እና ቋጨሽው ቃል የለኝም ብለሽ የኔ ድም ቡሽ ቡሽ ወይ ቀየረልኝ ቀንስል በድም ቡሽ ቡሽ ከቦታውም አልመጣም። በዚህ አይደለም መቀን በዚህ ምንም ልቀንስልሽ አንቺ በዚህ ነፍስሽ ይቀነስ። አንቺ ከካም አንቺ ምንም ፍቅር መስጠት አትችይም። ምንም ምንድን ነው መቀበል ብቻ ነው እንዴ? በስነ ስርዓት የኔ ማር በዳቦ የኔ ቸኮላታ የኔ ጣፋጭ ነገር የኔ ነበር ቦክሰኛ ቦክሰኛ ኬኮ ማለት ነው ነው ኬኮ የኔ ልዕልት በቃ ልዕልት ልዕልት አፈረሽ ሄደሽ ሄደሽ አፈረሽ ልዕልት ሄደሽ ሄደሽ አፈረሽ ልዕልት። በስመ አብ ወልድ አንቺ እኔ ወንድ እኮ ልዕልት አፈረሽ ኖ ኖ በእናትሽ በቃ መቶን ስሪ ወይ ምን ሆነሽ ነው እናት እኮ በቃ መስሪ ስርዓት አድርገሽ በቁርተርበሽ ፍቅር ስንጂ በቃ ምን አይነት ገገማ ነገር ነው እናታች ታስታለ የቦሌ አራብሳ ባንዲራ ስታስጣላ በእናታች ለእኔ ፊት አውራሪ ታወራር ምትለያች የበፊት ሚስቱ ነች። ሚኪ አስጠጋ አልቀንስም ፍቅር ካልሰጠሽኝ ማርያምን መብቴ እኮ ብልጥጥ ነው የምልብሽ። አንቺ ከካ የኔ ማር እና ለላሰ ሀምሳ ሆኖልሻል። ሀምሳ ሆኖልሻል። ሌላም አለኝ በቃ ላሽ እኮ እናቴ እንደ ላሽ ቆጠርኩት። ኖ ኖ አይ በቃ ላሽኝ እኮ እኔ በሁለት እዚህ ብብቴ ስር ሰበቀኝ። በስመ አብ እንደ ላሰች እቺ እንከፍ ሰው አይደለችም። እንከፍ ነሽ አንቺ ከከብ በስትክክል ይኸው፣ በስትክክል ካሜራውን አስተካኪና አስቀምጭ። የስ የስ እንደሱ እንደሱ ቲጂ ናስያት እንደሱ በገመድ ሰሪው በገመድ ሰሪው ሰሪው በገመድ በገመድ ሰሪው እንደሱ ዘመናዊነት የለም። በቃ እንደዚህ ያሽከረከሩ ምናምን መጠቀም የለም። በቃ ሰሪው ሰሪው በገመድ ሰገጤ ግማሽ አርጊው እሱ ግማሽ አርለም ጨምሪ
እና ጨምር እያልኩሽ እኮ ነው። ጨምርና ራስ ራስ ጆቫዬ፣ ደህና ናት ማሪ፣ ደህና ናት። መስዬን ስለምትወዷት በጣም ነው ማመሰግን ልጆች፣ በእውነት ደግሞ የምትወደድ ልጃት በእናታችሁ መሲ የሆነ ከሆዱ መሬት ይንካ። ጠላቷ ቅዘን በቅዘን ነው ይሙት፣ ጋር በረሃብ በጠን ይሙት። እሷ ጠላት የኔ ወርቅ ምንድነው? ቅጣትሽ ቅጣትሽ ምንድነው? ከዛ ጨዋታ ይጀመር። ምንድነው? አይቻልም። ምንም አይነት ነገር መጠቀም አይቻልም። አንቺ ከካም አንቺ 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 አይቻልም ብያለሁ። ማርያምን ምንም አይነት ነገር ዚባዝንኪ አያስፈልግም። አንቺ ውሻ ዞር አርጊው፣ እጅሽ ሊነካው ይችላል። ዞር አርጊው፣ እጅሽ ይነካ። ዞር አርጊው፣ እጅሽ ይነካል። ዞር አርጊው፣ ከዛ ጋራ ዞር አርጊው። ሻ ቀረቀና ዞር አርጊው፣ ዞር አርጊው። ይኸውልሽ አልጋው ፍራሹ እየታየኝ ነው። ከቅድም ጀምሮ ፍንድድ አትበይ እያልኩሽ ነው። እየተፈነደድሽ ነው በራስሽ ነገር ማለት ነው። ችግር የለውም። እሺ ምንድን ነው ቅጣትሽ? ቅጣትሽ ምንድን ነው? እግሮቹ ያምራሉ። አያቸታ እግሯን እያሳየች ቆንጆ እግሮቿ ቆንጆ ናች። ነይ ንገሪ ነ አትሽከረም የባክሽ መጅግር ነይ። ለሞራልሽ ብለን ነው። እግርሽን ሰቅለሽ እንዳትገቢ ብቻ አንቺ። አረ ለሷ ነው ዲጃች፣ ለሷ ነው ቅጣቱ። ምን መሰለ ሰሚ ጉርጓድ ቆፍሪ፣ ለራስሽም ቆፍሪ። እራፍ ቁጭ ብሏል እዚህ ቤተሰቦች በጠቅላላ ቁጭ ብሏል። ለራስሽም ጉርጓድን ቆፍሪ ያሳምረሽ። አለበለዚያ ደግሞ ይቀራል። ጋለ ግማሽ ብርጭቆ ውሃ ታመጣለህ። እዛ ላይ አንድ ማንኪያ በትልቁ ጨው፣ አንድ ማንኪያ በርበሬ ካረግና ኮልጌት። በትንሿ ማንኪያ ከፈለግ ወይ በትልቁ ትሞላዋለህ። ትልቁ ማንኪያ ላይ ኮልጌቱ ትከተዋለህ። ጭጭ ታደርገዋለህ በደንብ እስኪሟሟ ድረስ። ከዛ አፍ ውስጥ ትከተዋለህ። በአፍ ትይዘውና 5 ደቂቃ ሙሉ ቁጭ ብለህ ትይዛታለህ። ክሷል ወይ ትሞታለህ ወይ ሞታለሁ ጋር ይለይልናል። በቃይ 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 ነገር በቃይ በቃ አጀመ ጊዮርጊ እንቅጣት ትቀጫዋለሽ አንቺ በማርያም ይቀጠዋል ወይ ደፋል ወይ ትደፋታል። መረረኝ ምርር ያለኝ አንተ ነገር አጀምረው ሪጮ በይበላ ኧረ በእናትሽ ለአንቺ አቶ ይህን እንግዛት አንቺ ከራፍን ጥሩልኝ። እኔ ሌላ ምንም አልፈለ ማርያምን ኖገው ሂጅ ተነሽ ተነሽ። እንዴት ብዬ ነው ሽምነሰው ተነሺ ቆይ እናት ተነሽ፣ ቢያንስ 25ቱን ተነሽ። አንቺ ከካም በዚያ ነገ አትነሽ። ስለዚህ ቢያንስ ተነሽልን፣ ተነሽ ትችያለሽ። ግርግዳ ንኪ
ዛፍ ዛፍ እንላለን። ምርጡ ዛፍ እዚህ ነው እንደ ያለው። ወይኔ ወይኔ፣ የምን ዛፍ ነው ይሄ? ነው በቃ ለኛ የሚሆነን። አፍ ልቤን አመመኝ። ብራቮ ብራቮ ብራቮ! ሁለት ብራቮ! ሁለት ብራቮ! ብራቮ! ሁለት ብራቮ! ብራቮ! ሄጅ ብራቮ! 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 አይዞሽ! ብራቮ! ብራቮ! ማአም ወድን በስቀድ እናቴ፣ አረ እናቴ፣ አለሜ፣ አረ ሞትኩልሽ እናቴ፣ አረ ታንተ ሞትኩልሽ። ማርያምን ሞትኩልሽ። እናት አረሞት አቤት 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 አረሞት ኩኝ ሁለተኛ ዛፍ አገኘን። ሁለተኛ ዛፍ አገኘን። ይሄ ሁለተኛ ዛፍ አገኘን። 46 ይቀርሻል እናት፣ እየጠበቅንሽ ነው። ሁለተኛ ዛፍ አገኘን። በስመ አብ ጀነራል ላይ በቃት ይለኛል። ነይ እስኪያች ነይ አንቺ ነይ ነይ ነይ፣ ዝቅ በይ ዝቅ በይ። ጀነራልን ታውቂዋለሽ? አላውቀውም፣ ማወቅ ማፈልገው ፋራ ልምራት ነበር እኮ በቃ በሱስ አይ ሂጂ ሂጂ፣ 46 ይቀርሻል አንቺ ከካ ጉድ። ሂጂ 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 እናት አመለጠሽ። ለስሙ መገለጫ ልምርሽ ነበር እኮ አንቺ ከካ ፈላሽ እንጂ ሂጂ አንቺ። ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ። አሁን ዮርዲ ለምን ታስባለች? እከካ ተነሽ፣ በጣም ደከመኝ።
አይ ግማሽ ነው ያልኳት። ዲጃችን በዚሁ በቻለችው ይሄን ቃልዬም የኔ ቤተሰቦች በቃ ጠቅላላ ቀወጡት። በቃሽ እየተባለ ነው። ይሄን ተነሽና በቃሽ። እሺ ቃልዬ በቃሽ። ግን እሷ ብትይዘኝሽ ችግር የለው፣ ሌላ ቀን እንበቀላታል። ሂጅ ተነሽ፣ ተነሽ። ከካ ግን ጋይስ፣ የአሁኑን ቅጣት እኔ ብሸነፍ ማርያምን ነው የምላችሁ፣ በጣም ከባድ ቅጣት ነው። ቢያንስ እዛው እያለሽ እንድምርሽ ከፈለግሽ ቅጣቱን ቀይሪ፣ ያለዛ አልምርሽም። ቢያንስ የምሸነፍ እየመሰለኝ ፈራው። ምክንያቱም ይኸው ኮልጌት፣ ጨው፣ በርበሬ ተደርጎ ለአምስት ደቂቃ ሙሉ በአፍ መያዝ፣ ኮልጌት በአፍ መያዝ። ማርያም ብሸነፍ ኧረ አብዳለሁ፣ ሞታለሁ። እዛው ትቀይራለች ወይስ እንቀጥለው ቅጣቱ? ካልቀየርሽው ቀጥይ። ይሄ ሁሉም ቀውጦታል። ካልቀየርሽው ቀጥይ። ነሽ በቃ ተነሽ፣ ከቀየርሽ ተነሽ፣ ተነሽ፣ ከቀየርሽ ከካ ተነሽ። አይሆንም፣ ይሄንማ ራስሽን ችለሽ ተነሽ። ያማታ እንዴ ተነሽ ተነሽ። ስፖርት አትስሪና ቂጦ ወደኋላ ጎተታት እኮ እናቴ። በስመ አብ ወወልድ ወመንፈስ ቅዱስ። ቂጥሽ አማረብሽ መስሎሽ ወደኋላ ሲንዘረጠጥ ተውሽ እኮ። ኧረ ስፖርት ስሪ ከካ። ዘርጣጣ፣ ዘንባጣ፣ ዘንቃጣ፣ ዘፍጣጣ። ማርያምን ማርያምን፣ ይሄ ቅጣት አሁን ከዛፍ ሁለተኛው ዴንጀሩ ቅጣት የኛ ቅጣታችን ነው። በቃ መደበር ካማረን ይህን ቅጣት ነው የምንቀጣው ካሁን በኋላ። በጣም እናመሰግናለን ስላቀለልሽልን፣ ቴንክ ዩ። በጣም ነው ህይወትሽን የምናከብደው ካሁን በኋላ። መሰጭኝ ከሆነ ትሰጭኝ ያለሽ፣ ያለዛ ህይወትሽን አከብደዋለሁ። ጊፍት ነው ያችን ትንሿን አንበሳ ድሬ ሀረር የኔ ፍቅር ትገርመኛለች። ተነሽ ተነሽ ተነሽ። ቅጣትሽ ቆንጆ ካልሆነ አሁንም እናስገባሻለን። አንቺ ከካ እና ቅጣትሽን ተናገሪ መጀመሪያ ከመንካትሽ በፊት ነይ ተናገሪ። ምን ቅጣትሽ? ተረጋጊ፣ ተረጋጊ። ምንድነው ቅጣትሽ? አየ ሰራተኛ መከራው። አረ ተው ግን ተው፣ አትደበሩ። ሰው የበቆሎ ቂጣ እያበላች እኮ ፒዛ ነው የምታበላት። ፒዛ እያበላች ብታስወለውላት ምን ችግር አለ? አትስራ ነው እንዴ? እነካችሁ እናንተ ደግሞ መከራዋት ነው እንዴ? እኔ መወልወል እኔ መወልወል ደስ ይለኛል። በጣም ነው የምወለውለው። አሁን ቅጣት ቃልዬ፣ አንቺ ብለሽ የጥንቷ ቅጣት ንገሩኝ። ጀነራል ተው ግን ተው ተው፣ ተናገሪ ቅጣትሽን። ተረጋጋ። ምንድን መስጫለ ጌጤ በጣም እንትናል። የእግሯ ጣት በጣም ነው የሚያምረው እየተባለ ነው። ቆንጆ ነው የእግሯ ጣት። ተንከባክባለች፣ እንቅፋት አልመታትም። የአሁኑ ቅጣት ምን መሰለህ? ጭቃ ጭቃ አይ ጭቃ ፓውደር ትበጠብጥና ትበጠብጥና ከፀጉሩ ጀምሮ ወይ አጭበላልቀ ወይ አጭበላገላገለ በቃ መጨረሻ ድፋኝ ወይ ድፋ በቃ ድፋ ትችሉሽ። በማስታጠቢያ ነው በምንድን ነው ይቦካው? በማስታጠቢያ ታመጣለህ፣ ፓውደር ውሃ ታደርግበታለህ፣ በወፍራም ድብልቅ ህይወትን ትደባልቆ ይታየኛል።
ጋይስ ተጀምሯል ተጀምሯል ጨዋታው። በጣም በዛ እውነት። አንተ ሻለቃ ብትባል ሰውዬ የሻለቃ ምንድን ነው? ከላይ ያለው ከሻለቃ በላይ ያለው አው ሰላም ናት፣ ሰላም ናት። ጀን የቴንክ ስትረጋጋ ትመጣለች ውዶቼ። ሁላችሁ ሰላም ናት። ኮሎኔል ነው ጋይስ፣ ኤቭሪባዲ ሌትስ ጎ ታፕ ታፕ። ራቪዬ ኮስታ አሁን ያሸንፋሉ። ማርያምን ታያላችሁ። አሁን ካላሸነፉ ምን አለ ሚኪ ትላላችሁ። ያሸንፋሉ። ሉልዬ ቀመር ጋይስ ኤቭሪባዲ ስፒድ ቻሌንጅ ብሩኬ ኪያ ስፒድ ቻሌንጅ ደብል ነው። የሸዋው ንጉስ 12 አበባ 12 አበባ ጋይስ 12 አበባ። ምንም አይነት ዛሬ መቀጣት አልፈልግም። ቀጥቅጠናት አስተምረናት ነው መውጣት አለብን። ኧረ በስመ አብ! በዛ ጋር ሆኖም ይጸል ያለ መሰለኝ። ሊደፉኝ ነው እንዴ? በጸሎት በጌም አላሸንፍ ሲሉ በጸሎት ሊደፉኝ ነው መሰለኝ። ጋይስ ደብል ነው። ቱ ታይምስ ደብል ነው። ደብል ቱ ታይምስ ቱ ታይምስ ደብል ናቸውን ጀመሩ። ስፒድ ቻሌንጅ ጋይስ ይኸው ሁለት ሺህ ጋይስ ሁለት ሺህ ያስገቡት። ሁለት ሺህ ከገባን በኋላ የሆነ የሚያንገራግር ካለ በዛ ጋር ጠቅ ታደርጉታላችሁ። መጀመሪያ ግን ሁለት ሺህ ያስገቡት። አንድ ሺህ ስኮር ነው የቀረው። አንድ ሺህ ስኮር አንድ ሺህ ስኮር ነው የቀረው። ስኮር አንድ ሺህ በእናታችሁ እስቲ እንዴት ብለን ስኮር አንድ ሺህ ስኮር ነው የቀረው። አንድ ሺህ ስኮር ነው የቀረው። ስኮር አንድ ሺህ በስፒድ ቻሌንጁ መኒጋን ማለት ነው። መኒጋን መኒጋን ጋይስ መኒጋን ጋይስ መኒጋን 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 ተራርጉ መኒጋን ጋይስ መኒጋን ጋይስ ከሞ በቃ እናቋርጠው። ሚኪ እኔ ጋር ስፒድ አልሞላልኝም። በእናትህ ለምንድን ነው የማቋርጠው? 2000 ሙሉ አሉ እንደምንም ያምሻ እንዲ እንዳነኪው ስርዓት ክብረ ንጽህናሽን ጠብቂ። ንጉሱ መጥቷል፣ ይሞላዋል። ከካ ማይ ኪንግ ኢዝ ሂር ጋይስ። ዛሬ ሲጀመር ምንም አይነት ፓኒሽመንት አልፈልግም። ክብረ ንጽህናዬን ጠብቂ። እንደዚህ እንደ ጋይስ ሻለቃ ሀብቴ ይላል። ረቫችን ጀነራል አለ ሻለቃ። ምንም አይነት እንትን አልፈልግም። ምንም አይነት ፓኒሽመንት ራሴ ላይ አልፈልግም። ምክንያቱ ደግሞ ከሆነች ጋራ በኋላ ቀጠሮ አለብኝ መልኬ እንዳይበላሽ የሆነ ሽለርኪ ቀጥር ያሉ ጋይስ እንደዚሁ ቁንጆ ቁንጆ እንደሆንኩ አንድ ሰም እንደሆንኩ ነው የሚለው። ገነት ረጋሳ ገነት ምትባል ብዙ የሆነ ነገር አላት። አንቺ ገነት ምትባል ያፈሻ ትቀመጭ ምን ነው ያሞጣ ቡጥሽ ገነት ከኔ ምን አላት? ገነት ነው ያልሽው? ብሌና የኔ ፍቅር የጥንታ አንቺ ገነት እንዳትናገራት እከካ አመጠንሽም። እሺ ሪኖ እንደማትመጥልን አሎ ካላስ በቃ አፍሽን እንዳከፍች ገነት አንቺ እንዳጨርሽው ምንም ገነት አለች ዊነር ብሌኗ
እንቀጥል ውዴ፣ እንቀጥል እንቀጥል። 1-0 ነን። ዛሬ ቀናችን ነው። ማርያምን የፊት አውራሪ ቀን ነው ዛሬ። የፊት አውራሪ የፊት አውራሪ ቀን ነው። ፊት አውራሪ ፊት ወድሃለሁ። ግን ሚኪ ሀወይ አለና አለና አይ ካንት ሪድ አረቢክ ኦኬ አይ ካንት ሪድ ያላ ሹክረን ሹክረን ሀቢብቲ ሹክረን። ዮርዲ በህይወትሽ ደስተኛ ነሽ? አንተም ደስተኛ ነህ? እንኳን እኔ ውሻ ግን ደስተኛ ትመስኝ። ምኔን አይከ ነው ደስተኛ? በነገራችን ላይ ቆንጆ ነኝ ብለሽ ታስቢያለሽ? አላስብ። ብታስቢ ማለት ነው ቆንጆ ስለመሆንሽ 16 ምስክር ያስፈልግሽ ነበር። ታውቂያለሽ? አንዷ ትዕግስት ናት። ጋይስ ትሪፕል ነው፣ ትሪፕል ነው ጋይስ። ገንዬ ለብልቢያት፣ ሻለቃ ሀብቴ ለብልባት፣ ትለብለብ ለብልባችሁ። እና ደግሞ ለብልበቦች አቀርለው አንድ መኒ ጋን እየሰጠች ቶፕሬት ይጠበቃቸው መርመር ነግቷት አልታጠቢ። አረ ጀንዬ በና ምንም አለካትም። ገንዬ ጨርሻት። ፍርዬ አስራ ሁለት ሰው ውስጥ ያበባ ሁን እንኳን አትሞሉልኝም። ፍርዬ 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 ምክንያት አስራ ሁለት አበባ ስጡኝ። ጋይስ ትሪፕል ነው፣ ሶስት ጊዜ ትሪፕል ነው። 1-0 እየመራናት ነው። ጨዋታውን ቋጩት ጋይስ፣ ጨዋታውን ጨርሱ። ስም አሞድን ፈስቀም ዜኔ ከጥንቶቹ ከምኖቹ በጠቅላላ ነው ዛሬ ሁሉም የመጡልሽ። ከካም እንዳት ሞክሪያት ጋይስ፣ ትሪፕል ነው። ስሪ ታይምስ ትሪፕል ነው ጋይስ፣ ቀውጡት። ሌስ ጎ ትሪፕል ነው ጋይስ። አይታ ማታቀውን ስኮር አሳዩት። እርምጃ ይወሰድ ጋይስ። ያንተ ትልቁ ስኮር ብሌኖ፣ የጥንቷ የጠዋቷ ብሌኖ፣ የኔ ወርቅ ወንድ የሆነ የሞከረን ወንድ የሆነ ጋይስ ትሪፕል ነው። ትሪፕል ትሪፕል ነው ጋይስ ትሪፕል። አስደንግጧት፣ ክው ትበል በእናታችሁ። በቃ አስደንግጧት። ሌትስ ጎ አንድ በተጠንቀቅ ተራማን ድምፅሽ ይሰቀጣል እናትዬ፣ በእናትሽ ድምፅሽ ይቆመጥጣል። ምንድን ነው እናትዬ? የበቆሎ ቂጣ ዘውትረሽ ትበያለሽ? ብቻውን በጣም ድምፅ ይቆመጥጣል። ለምንድን አለቅ ማይ ጋድ እኔ አይ ዶንት ቢሊቭ ኢት 1000 ይርስ አጎ ነው ደ ላስት ታይም እኔ እንደዚህ አይነት ቮይስ ሂር ያደረኩት ማለት ነው። እና በጣም ቆምጣጭ ሰቅጣጭ እና ደፍጣጭ ሆነ ድምፅ ነው ያላት። አሮን ነው ይሄ ነገር ለምን ሀፕን እንደሚያደርግ አላውቅም። ምን ሆነች ነው እናት? አያሌው ማኙ ሰማኙ ሰማኙ። ከዛ ጥላቢስ ጊፍተር ውጭ አንቺ ምንም ነሽ፣ ባዶ ነሽ። እሺ እከካ ጥላቢስ እንዳትለው እሱም ያለ አንቺ ባዶ ነው። ባዶ ናችሁ ሁለታችሁ። እኔ ፊት አውራሪ ግን መስሜ ጥጥ ነው። ወቂንሽ እግር ብላ ደም ነው የምናስለቅፍ። ጠብቅ፣ ቀንህን ጠብቅ። እየየ ላስለቅፋላስወጣኩ ደግሞ ሞቻታለ ሁሉንም ቅጣት እኔ ላይ ነው ምዝችው። ጋይስ እያያችሁ እያያችሁ ው እየሰደበችኝ ነው። ሚስቴ ቤት የለችም ብላ እየሰደበችኝ ነው። ሚስቴ ቤት የለችም እየሰደበችኝ ነው። ሰምታችኋታ? እኔ ሪከርድ አድርጋታለሁ። እየሰደበችኝ ነው። ሚስቴ ቤት የለችም እየሰደበችኝ ነው። ጋይስ እያያችሁ ነው አደለ? እያያችሁ ነው እኔ ሪከርድ አድርጋታለሁ። ችግር የለም።
እየሰደበች ነው ሰው የለም ብላ። ብራን ኦ ማይ ጋድ ብራን ሀቢቢ ብራን ማይ ኦልድ ፍሬንድ ቴንክ ዩ ሶ ማች ብራን ቴንክ ዩ ማይ ሜን ቴንክ ዩ ኦኬ ጎ ቴክ ዘ ፓንች። ኦ እናት እኔ ለአንቺ እርራይ የሆነ እርራይ ከማሳይ ብሞት እመርጣለሁ። እውነት አሞኛል፣ አመመኝ በቃ። ይስተካች ካካ አይመለከተኝ። ይስተካች በቃሽ። ልትወጪ ነው? በቃሽ ነገ ትቀጫታለሽ።